ዛሬ እንግዲህ የካቲት 12 ላይ እንገኛለን። ከ84 አመታት በፊት እንግዲህ የግራዚያኒ ላይ ቦምብ ተወርውሮ ከዛ በኋላ እንግዲህ የጣሊያን ከወጣች በኋላ ከአንድ አመት በኋላ እንግዲህ ማክበር ጀምረናል። በመታሰቢያነት እየተከበረ ይገኛል። እዚህ ላይ እንግዲህ እንግዳ ጋብዘናል። እንግዳችን ታላላቅ የታሪክ ጥናቶችን ያማከሩ እንዲሁም ያጠኑ እንዲሁም የመረመሩ ጭምር ናቸው። ከዛ ባሻገር ታሪክ መልካም ድራዊ የሆነ ትንተናና ኑባሬ ላይ የበሰለ ትንታኔ በመስጠትም ይታወቃሉ። ትውልድ ቀረጻና ማነጽ ላይም እንዲሁ ታሪክን ከነሙሉ ክብሩ ለተተኪው በማስተማር ሀገር ያስቀጠሉ የሚገኙ እንዲሁም በዋልታ እንግዲህ በተደጋጋሚ መጥተው እንደዚህ አስተያየት በመስጠትም ይታወቃሉ። የዋልታ ቤተኛ ናቸው ማለት ይቻላል። መምህር በላይ ስጦታው የዛሬ እንግዳችን ናቸው። እንኳን ደህና መጡ መምህር። እንኳን ደህና ቆያችሁ። ተመሰግናለሁ። ቀደም ሲል እንዳስተዋወቅ ነው የካቲት 12 ላይ ነው እንግዲህ እንድንነጋገር ዛሬ በእንግድነት የጋበዝነው። የካቲት 12 በታሪክ መዝገብ ላይ ከተከተበበት መነሾ እንጀምርና ምንድን ነው ከሚለው እንጀምር። ታሪካዊ ዳራው የካቲት 12 ቀን ከ30 ሺህ በላይ የአዲስ አበባ ሕዝብ የተጨፈጨፈበት የሰማዕታት ቀን ነው። እንግዲህ መንስኤው የጣሊያኑ ንጉስ የኢማኑኤል 3ኛ ልጅ የኔፕልስ ልዑል ወንድ ልጅ ስለተወለደለት ለሱ የደስታ መግለጫ ምክንያት በማድረግ ለድሆች ገንዘብ ሰጣለሁ ብሎ ነው እንግዲህ ግራዚያኒ። ከዛ ፊት እቅዱ ታቀደበት ነበር። ያችን አጋጣሚ ይሄ ፈርታይል ካንዲሽን ደግሞ መች ሁኔታ ሲጠብቁ ነበር እንጂ በድንገት የተከሰተ ነገር አይደለም። በጥናቱ ላይ እንግዲህ ቦምቡን የወረወሩት ሁለቱ ወጣቶች አብርሃ ደወጭና ሞገስ አስገዶም ብቻ ሳይሆኑ እነ ደጃዝማች ለጥበሉ ገብሬ፣ እነ በሻው ረዳ ሀብቴ፣ እነ ስብሐት ጥሩነህ ሾፌሩ እነሱ ወደ ፍቺ ያደረሳቸው ስሞን አደፈረስ፣ እነዚህ ሁሉ በቅዱም በቅንብርም በሁሉም አሉበት። ከዛ ያችን አጋጣሚ አገኙ። ግራዚያን ንግግር እያደረገ እያለ የኢትዮጵያን መንግስት እያንኳሰሰ የጣሊያን መንግስት እያሞገሰ ንግግር ሲያደርግ እንግዲህ በዛን ጊዜ እነሱ ይሄ ብሔራዊ ቁጭቱም ስሜቱም አለ። 7 ቦምቦችን አከታትለው ወረወሩ። ግራዚያኒ ቆሰለ። በተለይ አንድ እግሩ በ50% ከጥቅም ውጭ ነበር። አጥንቱ ሁሉ ነው የተወደሰው። ሌሎችን በዛ ባጠገቡ የነበሩትንም ሁሉ ገደለ ቦምቡ። ከዛ በኋላ ያንን በቀል አጽፋዊ የሆነ በቀል በማድረግ ነው እንግዲህ ወንዶችን ብቻ ሳይሆን ሴቶችን፣ ህፃናትን፣ አረጋውያንን ራሳቸውን መከላከል የማይችሉ ምስኪኖችን ሁሉ ነው በተገኙበት እንዲገደሉ ያደረገው። አገዳደሉ በጣም ይዘገን ነበር። በጥይት ገለዋቸዋል፣ በስለት ወግተዋቸዋል፣ በዚህ በጦር በጎራዴ ወግተዋቸዋል፣ በአካፋ በዶማ ሁሉ በተገኘው መሳሪያ ሁሉ በተገኙበት ሁሉ እንዲገደሉ ተደርጓል። አንድ ቤት ውስጥ ደግሞ 70-80 የሚሆኑትን አስገብተው ቤቱን አቃጥለዋል። እንግዲህ ኢትዮጵያ እንደዛ እጅግ በጣም የጣሊያን ኢሰብአዊ የሆነ ድርጊት የተገለጸበት ነው። ሌላው 18 ሺህ የሚሆኑ ራሳቸው ጣሊያኖች እንዳሉት 18 ሺህ የሚሆኑ እስረኞች ነበሩ ታፍሰው ከአዲስ አበባ የታሰሩ። እነሱ በብዙ ቀናት በውሃ ጥም ሊያልቁ ሲሆን ጣሊያኖች ከንፈራቸውን የሚያርሱበት ትንሽ ትንሽ ውሃ ይሸጡላቸው ነበር በብር። መጨረሻ ግን ውሃ ወዳለበት ወደ በርቢሉ ሲሄዱ ሁለቱን የጣሊያን ሹማምንት ተረግጠው ገደሏቸው። ከዛ እዛም ላይ እንግዲህ በጥይት ብዙ ሰው አልቋል። ውሃውን እንጠጣለን ብሎ ወደ በርቢሉ ሲሄዱ የነበሩትን ሁሉም የጣሊያን ወታደሮች በመትረየስ ረፈረፏቸው። ይሄ ሲሆን እንግዲህ ሙሶሊኒ ግራዚያኒ ከዛ ፊት የጭካኔ ባህሪ እንዳለው የገለጸበት ሁኔታ አለ። በሊቢያም ብዙ ሰው ጨፍጭፏል። ለሙሶሎኒ ቴሌግራም ሲልክለት ኢትዮጵያን ከቻልኩ ከነ ህዝቡ ካልቻልኩ ያለ ህዝቡ አስረክብሃለሁ ብሎታል። ይህ ማለት እንግዲህ ህዝቡ እሺ ብሎት ከተገዛ በባርነት አስገዛዋለሁ ህዝቡን ለአንተ፣ ካልቻልክ ህዝቡ አልገዛም ካለ ግን ባዶ ምድሪቱን የተፈጥሮ ሀብቷን ብቻ አስረክብሃለሁ ነው። ይህ እንግዲህ በጤነኛ አእምሮ ያደረገው ነገር፣ ተበሳጭቶ በድንገት ያደረገው አይደለም፣ አስቦበት ነው። የእነሱን ኢንሂውማን የሆነ ኢሰብአዊ የሆነ ድርጊት ያሳያል።
እንግዲህ ያ ኢትዮጵያውያን ያለቁበት ነው። በ30 ሺህ ህዝብ በዛ ዘመን በነበረ አዲስ አበባ ህዝብ ቁጥር ናስቦና ኦልሞስት አዲስ አበባ ህዝብ አልቋልኩ ማለት ነው። በጣም ይዘገንን ድርጊት ነው። ይሄን መሰለ አዲስ አበባ የሰማታት ቀን ተብሎ የሚታሰበው ለና ጥያቄ ያላችሁ እናንሳውልን ብዬ ነው። ናው እንግዲህ የአድዋ ድል በተለይ ኢትዮጵያ በትልቅ ታሪክ እንግዲህ በደማቅ መልኩ ያጻፈችው ትልቅ የእናትና አባቶቻችን ገደልና ድል ነው ማለት እንችላለን። አድዋ ላይ የተከናወነውን ስንመለከት እንግዲህ የነበረውን ቴክኖሎጂ ጣሊያን ይዘው የመጡትና ኢትዮጵያን ደግሞ ይዘው የገቡበትን ወደ ጦርነት ስንመለከት እንደገማች ከፍተኛውን ቦታ ለጣሊያን ተይዞ ነበር። ሆኖም ግን ያ ሳይሆን ኢትዮጵያ ድልን ተቀናጅታለች። ከዛ በኋላ ነው እንግዲህ ጣሊያን በቁጭት ተነሳስታ ወይም ደግሞ የተጎናጸፈችውን የእፍረት ካባ ለማውለቅ ስትል ነው ይሄን ጥረት ያደረገችው። ምናልባት ግን ከድሉ በኋላ ኢትዮጵያውያን መዘናጋት ለዚህ ዳርጓቸዋል ይላሉ? ምን አይነት እይታ አሉት? በጣም ጥሩ። ወደ አድዋ ከመሄድ በፊት ይሄኛው እንደዋን ምን አስከተለ ውጤቱ? ምን እርቅቱ ያን ይመስላል? ውጤቱ ምን አስከተለ የሚለው እንደው በተሳደሰብናል። በውጤቱ እንግዲህ የጣሊያን አስከፊነት አዩ። የተሸወዱ ነበሩ፣ ተጨረበሩ ነበሩ። ጣሊያን በቋንቋ እናንተን ከእንዲህ አይነቱ ለመጠበቅ ነው የመጣሁት፣ በሃይማኖትም እንደዚሁ። ጣሊያን 100% ካቶሊክ ክርስቲያን ነው፣ ግን መስጊድ ማለት ቤተክርስቲያን እያፈረሰ መስጊድ ይሰራ ነበር። በሙስሊም ኢትዮጵያውያን ዘንድ ተቀባይነት ለማግኘት ልብ ለመግዛት ነው። ይሄንን በሩቅ ርቀት በፊል ለፊት ብቻ ሳይሆን የወደፊቱን ማየት የቻሉ እነ ጀግናው ደጃዝማች ዑመር ሰመተር እነሱ አይ ጣሊያን ኮራሱ ክርስቲያን ነው፣ እንዴት ለኛ መስጊድ ይሰራል? ይሄ እኛን ከክርስቲያኖቹ ነጥሎ ኋላ ብቻችን ለማጥቃት ነው እንጂ እኛን ሊጠቅም አይደለም ይሄን ያደረገው ብለው የአርበኝነቱን ትግል እንግዲህ ጣሊያን እስከወጣ ድረስ ማየት የቻሉ ናቸው። አምስት ጥይት በሰውነታቸው ገብቶ ከፍተኛ መስዋዕትነት የከፈሉ ናቸው ደጃዝማች ዑመር ሰመተር። ከዛ ውጤቱ ምን አስከተለ? ተጭበርብረው የነበሩ በባንዳነትም የተሰለፉ ነበሩ ለጣሊያን ጠቅላላ ወደ አርበኝነት ዞሩ። የአርበኛው ቁጥር በ1929 20 ሺህ ነበር። ቁጥሩን በአመት ውስጥ ወደ 100 ሺህ አሳደገው፣ ትግሉን አጠናከረው ማለት ነው። ጣሊያን ተጠራርጎ እስኪወጣ ድረስ የኢትዮጵያ አርበኞች በጽናት እንዲታገሉ አድርጓቸዋል። መቼም ቢሆን ጠላት ጠላት እንጂ ወዳጅ ሊሆን እንደማይችል ያሳየበት ነው። ያሚ በውሸት ኢትዮጵያ ላሰለጥን ነው የመጣሁት ያለውም ድስኩር ውሸት መሆኑን ገለጸ። ምክንያቱም የስልጣኔ አስኳል የሆነውን ትምህርት ቤቶችን ዘግቷል። የሀገሪቱን የተማሩ የሰው ኃይል አጥፍቷል። የተማረ ፈልጉልኝ አለ፣ እየፈለገ በየቤቱ እየፈለገ አቃጥሏል። መጽሐፍትን አቃጥሏል፣ የተማሩ ሰዎችን ገድሏል። ያ የትውልድ ጋፕ፣ ያ በአመለካከታቸው ተወዳዳሪ የሌላቸው የነበሩ እነዛ ወጣት ምሁራን ያለቁበት ነው። ምናልባት ቢኖሩ ኖሮ ለኢትዮጵያ ተአምር ይሰሩ ነበር። ያንን የመሰለ ክፉ ድርጊት የተገለጸበት ነው የጣሊያን ጭፍጨፋ ማለት ነው። ደብረ ሊባኖስ ሂዶ እንግዲህ ራሳቸውን መከላከል የማይችሉ መነኮሳትን አቃጥሏል። ግንቦት 12 ቀን በዓሉ እየተከበረ እያለ አላወቁም፣ በሰላም እየከበሩ እያሉ በጣሊያን ሰራዊት ተከበቡ፣ እንዳለ ተጨፈጨፉ። ይህን ይመስላል እንግዲህ የካቲት 12 ቀን ያስከተለ ውጤት ወደ አድዋ ወደ ይህን ሳልነካው ባልፍ ጥሩ ስለዋለሁ ነው ብዬ ነው። ጥሩ መዘናጋት፣ ምናልባት የመዘናጋታችን ውጤት ነው ለዛ ብቻ ያስከተለው የሚል አመለካከት የለኝም። መዘናጋት ሊኖር ይችላል። መዘናጋት በምን መልኩ ተገለጸ የሚለው ግን እነ የፍታይ ንጉሴ እኮ ጣሊያን ሊወርድ እየመጣ ነው እያሉ ይለፈልፉ ነበር፣ ይወተውቱ ነበር፣ ይቀሰቅሱ ነበር። ራሳቸው ቀዳማዊ ኃይለ ሥላሴ የጦር መሳሪያ ፍለጋ ከላይ ከታች ይሉ ነበር። ያው አውሮፓ የነጭ ዘረኝነት ስለነበረ ኢትዮጵያን በተለያየ ማዕቀብ ስለጣሉባትና እንደ ልብ እንዳትታጠቅ አድርገዋት ነው እንጂ ምንድን ነው አሁን የአድዋና የማይጨው ጦርነት ልዩነቱ? የአድዋ አርበኞች በጦርነት ተፈትነው የኖሩ በጦርነት ተወልደው ያደጉ ጦርነትን እንደ ዕለት ተዕለት ስራቸው የተለማመዱ አካላቸውም አይምሯቸውም ለጦርነት ዝግጁ የነበሩ ጦርነትን በቀላሉ ማሸነፍ የሚችሉ ነበሩ። የማይጨው ጦርነት ግን ከአርባ ዓመት በኋላ ጣሊያን መልሶ ሲወረን ያን ያክል የጦርነት ልምምድ አልነበረም በአርበኛው ዘንድ። ምናልባት የተከሰቱ ሁለት ጦርነቶች የሚባሉት
የ1909 የሰገሌ ጦርነትና የ1923 የአንችም ጦርነት ነው። ሁለት ጦርነቶች ብቻ ናቸው። እነሱም የእርስ በርስ ጦርነት ስለሆነ ከውጭ ኃይሎች ጋር ተደረጉ ጦርነቶች ስላልሆኑ ብዙም ያን ያክል አይደሉም። የአድዋ ግን በመተማ ጦርነት ተፈትነዋል፣ በዶጋሊ ጦርነት ተፈትነዋል። በዚህ በወለጋ በኩል ነራስ ጎበና የመለሷቸው የግብጽ ወራሪዎች ነበሩ። በዛ በኩል በዙሪያውን ተፈትነዋል። ኢትዮጵያን አንድ ለማድረግ በሚደረገው አመጽንም ለማክሸፍ በሚደረገው እንቅስቃሴም አርበኛው በዛ የተፈተነ ነው። ስለዚህ ጦርነትን በቀላሉ ለማሸነፍ አንዱ ኤክስፒሪየንስ ወይም ደግሞ ልምድ ነው። ይሄ አልነበረም ከ40 ዓመት በኋላ። ሌላው ጣሊያን በ1888 አድዋ ላይ ስናሸንፈው ይዞት የነበረው መድፍ እና መትረየስ ነበር። ኋላስ ከ40 ዓመት በኋላ ታንክ መጣ፣ የተሻሻለ መድፍ መጣ፣ አውሮፕላን መጣ። በ500 አውሮፕላኖች የኢትዮጵያን ሰማይ ተቆጣጠሩ። ሀረር ላይ እዚህ ከሶማሌ ከጣሊያን ሶማሊላንድ ተነስቶ ከዛ ከአስመራ ተነስቶ ኢትዮጵያ ዜሮ ሲሆን የጉዞ 8 አውሮፕላኖች ነበሩ። የውጊያ አውሮፕላን ግን አልነበረንም ኢትዮጵያ። እሱ በጦር ጀት ነው፣ በጦር አውሮፕላኖች ነው ሰማዩን በብቸኝነት ተቆጣጠሩ። በሰሜን ቢመጣ መች ያሸንፍ ነበር? በምስራቅ በሰማይ መጣ እንጂ በማንችለው ሀገር ብለው አርበኞቹ ከአቅማቸው በላይ የሆነ አሰላለፍ እንደነበር የገለጹበት ነው። እነዚህ ናቸው እንጂ መዘናጋቱ ብቻውን እንደ ትልቅ ድርሻ የሚኖረው ሆኖ አይደለም። ሌላው እንግሊዝና ፈረንሳይ በጊዜው የነበረው ይሄ ሊግ ኦፍ ኔሽን የሚባለው የመንግስታቱ ማህበር የሚባለው ጣሊያን የጦር መሳሪያ ማዕቀብ እንዲጣልበት አረብ ሀገሮችና ራሻ ድምጽ ሲሰጡ እንግሊዝና ፈረንሳይ ምዕራባውያን አይ አይቻልም ብለው አስቀርተውታል። በዚህ በወሎል በኩል ሲወረንም እንግሊዝና ፈረንሳይ አሁንም ሆልና ላቫል የሚባሉ ዲፕሎማቶች እንግሊዝና ፈረንሳይ ተወካዮች ነበሩ። ለጣሊያን ነው ፌቨር እየሰሩ ኢትዮጵያ እንድትጠቃ ያደረጉት። ይህ ሁሉ ተቀነባብሮ ነው። እኛስ ከአድዋ በነበረው ጊዜ በመሳሪያ በምን ተሸናል? ያው ጦርና ጎራዴ በሰማይ የሚመጣን አውሮፕላን በዱላና በጦር ለመምታት የሚሸልል የሚፎክር አርበኛ ወኔ ብቻ ይዞ ጀግነት ብቻ ይዞ የተሰለፈ አርበኛ ነው። ጀግነት ብቻውን ደግሞ ብዙ በእርግጥ ጀግነት ዋና ቢሆንም ግን በሰማይ ለሚመጣ አውሮፕላን በጦርና ጎራዴ መመለስ እንደማይቻል ከአድዋ በነበረው ዝግጅት አልተለየም። ብዙ ጣሊያን ምናልባት እንደው በብዙ ፐርሰንት ራሱን አሻሽሎ ሲመጣ እኛ ግን ያው ነው፣ ምንም የተሻሻለ ነገር የለም። እነዚህ ናቸው ለማይጨው ጦርነት መሸነፍ አስተዋጽኦ ያደረጉት እንጂ መዘነጋት ብቻ ነው አይደለም። እሺ፣ ጥሩ መምህር። እኔ ደግሞ ወደ ኋላ ለመለሶትና የካቲት 12 ላይ በተለይም ከአብርሃ ደቦጭና ሞገስ አስገዶም ጋር ተያይዞ ቀደም ሲል ከዚህ ከየካቲት 12ቱ ሁነት በፊት ሲዘጋጁበት ቆይተዋል እነዚህ ሁለት ወጣቶችና በእለቱ ያንን ጥቃት ካደረሱ በኋላ እንግዲህ ወደ ደብረ ሊባኖስ ነው የሸሹት። ከዛ በኋላ እዛ ከሚገኙ የሸዋ አርበኞች ጋር እንዲሁ ለመቀላቀል ሲሞክሩ ቀደም ሲል በተለይም አብርሃ ደቦጭ ከጣሊያኖች ጋር ይሰራ ስለነበር ተጠርጥሮ እንግዲህ አብሯቸው ከአርበኞቹ ጋር መቀላቀል አልቻሉም ነበርና ከዛ ወደ ሱዳን እየተሰደዱ እንዳሉ እንደሞቱ ነው የሚነገረውና ይችኛ የጸዳች አይደለችም፣ ብዙ ሰዎች ብዥት አለባቸው እዚህኛው ታሪክ ላይ ና የት ደረሱ እነዚህ ሁለት ወጣቶች የሚለው መረጃው ካሉት። እሺ፣ እንግዲህ ግድያው ማለት እንትን ይሄ ቦምብ ወረራው ሲፈጸም ቅድም ተናግራለ ብዙ ሰዎች ገዛ ትብብር ቅንብር ሁሉ ነበረበት። እነ ደጃዝማች ልጥበሉ ገብሬ፣ እነ ስብሐት ጥሩነህ፣ ኢብን ገንዘብ መዳቢው እነ ሀጂ በዳሱ ሁሉ አሉበት። ቦምቡን ሊወረውሩ እንጦጦ ጫካ ውስጥ ተለማምደዋል። ራቅ ብሎ ደግሞ እዛ ዝቋላ ተራራ ጫካ ውስጥ ደው ተለማምደዋል ቦምብ መወርወር። ያን ሁሉ በጀት የሚያስመድበው ሰሞን አደፍርስ በታክሲው ባለ ታክሲው በራሱ ያጓጉዛቸዋል። ሌላው አስፈላጊ ወጪ ደግሞ ሀጂ በዳሶ መድበዋል። ቦምቡ ከተወረወረ በኋላ በቅዱስ ማርቆስ ቤተክርስቲያን በኩል ባለው እዛኔ እንግዲህ ዛሬ አዲስ አበባ ዩኒቨርሲቲ የሆነው የዛኔ ቤተ መንግስት ነበር፣ ገነተሉ ቤተ መንግስት ነበር የሚባለው
በሱ በኩል ነው ባጥሩ ዘለው ወጥተው ይሄዱት ስሙን አደፍረስ ነው ፍጭ ድረስ ይወሰዳቸው ደበረላኖስ እንግዲህ ያብራ ደቦጭ ሚስት የዛካቢ ተወላጅ ነች ባለባት ልጅ ነች እሷን ቤተሰቦቿ ጋር ድርሶ ነበር ከአስር ቀን በፊት ከዛ ወደዛ ሲወሰዳቸው እነሱ ንራስ አበበ ጋር ሄዶ ለመቀላቀል ጠየቁ ንራስ አበበ አሰሯቸው ለምን እንደ ያሰሯቸው ሞገስ እና አብርሃ ደቦጭ በቀዳማይ በዳግማይ ምኒልክና በተፈሪ መኮንን ትምህርት ቤት ተመረዋል። ሞገስ የመረስ ተአስተዳደር ጻፊ ነበር በጣሊያን። አብርሃ ደግሞ በጣሊያን ቆንስላ ድሮም ጀምሮ ይሰራ ነበር። ያንን ስለሚያውቁ ነው ራስ አበበ ልክ እንደሄዱ እኛነን ቦምቡን ጥለን ጣሊያንን ያቆሰልነው ይሄ ግራዛሪን ያቆሰልነው ሌሎችንም የገደልነው እኛነን ወሬው ድርሶ ነበር ራስ አበበ ጋር እኛነን ብለው እናንተ ናችሁ አዎ ከዛ ባክግራውንዳቸውንም ስለሚያውቁ ጣሊያን ጋር ሰሩ ስለነበር አሰሯቸው ማሰራቸው ትክክል ነው በጦርነት ህግ ማንንም አትመን ይላል ለምን መረጃ በእናት በኩል ራሱ ሊመጣ ይችላል በሚስት በኩል ሊመጣ ይችላል ያ የሀገር ሚስጥር ለሚስትም ለእናትም መተንፈስ የለበት የሚመለከቱ ብቻ ሊመለከቱን የሚደረግ እና አሰሯቸው ማሰራቸው እኔ አደንቃቸዋለሁ ግን ጉዳት አላደረሰባቸው ኋላ ላይ ደጃዝማች ለጥይበሉ ገብሬ አርበኝነቱን ሲቀላቀሉ አይ እኛ ነን ያቀናበርነው ይሄን ነገር በእኛ ኃላፊነት የተደረገው ሲሏቸው ለቀቋቸው ከዛ በኋላ እነሱም ወደ ውጪ መውጣት እንፈልጋለን ወደ ጠረፍ መሄድ እንፈልጋለን አሉ ሲሄዱ መተማካቢ ነው በርሃዋን ገላቷቸው ምግብ ለመብላት የሆነ ግለሰብ ቤት ገብተው ምግብ ሲበሉ ሌላ ሰው ያካባቢ ሰው ጠቆመ ለጣሊያኖቹ ጠቆመ ከዛ ተያዙ ኢጣሊያኑ ጀነራል በግድ የበስቅላት እንዲቀጡ ነው የፈረደባቸው ስቀለዋል ሞገስ ሊሰቅሉት ሲሉ መጀመሪያ አብርሃ አይደለም እሱ ሲገደል ነው ማለት የለብኝም መጀመሪያ ነኝ ግደሉኝ ቦምቡን መጀመሪያ ወረወርኩት እኔ ነኝ እኔ አብርሃ ደቦጭ ነኝ እኔ ግደሉኝ አለ ከዛ በንዴት ስቅላቱ እስኪፈጸም ትግስት አጣና ጀነራሉ በሽጉጥ ገደላቸው እንደው ምንድነው ያሉት አንተ ዛሬኛ አንተ ገላለ ነገ ኢትዮጵያዊ ደግሞ አንተን ይገላል ስለዚህ እነዚህ ወጣቶች ጀግነታቸው እስከ ለተሞታቸው እስከ ህቅታ ድረስ ታማኝነታቸው ለኢትዮጵያ የነበራቸው ብሔራዊ ስሜት ቁጭት እንደነበር ማለት ነው አለማቸው አልተነቀነቁም የዛኔ እሺ ብለው እኮ ጣሊያ መግባት ይችሉ ነበር ግን አላደረጉት እስከ መጨረሻው በዛ በቆረጥንታቸው ነው የሞቱት ፍጻሜያቸው ይመስላል እሺ ጥሩ ወደ አድዋ ድል እንመለስና የበዛው እና አጠቃለው እንግዲህ ቀደም ሲል እንደነካክተናል የአድዋ ድል በዓል እንግዲህ ትርጉሙም የድሉም ከድልም ከነጻነትም በላይ ነው ይባላል አስተሳሰብም መሆን አለበት ይባላል በተደጋጋሚ አድዋ ላይ ያጣነው ሀቅ ምንድነው በዚህ እና አጠቃል ያልገባን ነገር አለ ስቲል ከአድዋ እንደዛ ማለት እንችላለን ጥያቄ ግልጽ አድርግል እስኪ የበለጠ የአድዋ ድል ከነጻነት በላይ ነው ይባላል ተደጋግሞ ከድልም በላይ ነው ይባላል ምን ማለት ነው እሱ አድዋ ላይ ኢትዮጵያውያንስ ካሁን ያልገባንስ ነገር ይኖር ይሆን አድዋ እንግዲህ በአለም ታሪክ በጦርነቶች ሁሉ አንጸባራቂ ድል የተጎናጸፈበት ጦርነት ነው ሊታመን የማይችል ድል ነው ድሉ አፍሪካን በጸረቅ ግዛት እንቅስቃሴ አፍሪካን ማነሳሳት የሚለው ተደጋግሞ ተነግሯል በኤሲያም በላቲን አሜሪካ ማነሳሳት ተነግሯል ይህ ብቻ አይደለም የራሳቸውን የነጮቹን የምዕራባውያንን የአውሮፓውያንን ጠማማ አስተሳሰብ የሰበረ ድል ነጭ ጀግና ነው ጥቁር ፈሪ ነው ብሎ መጻፍ ጽፏል ያ መጻፋቸው እንዳይገለጥ አድርጎ ያ ሀፍረት መጻፉ ሌላው ኢትዮጵያ ላይ በለብራቸው የነበራቸው አመለካከት እንግዛቸው ነበር ካድዋ ድል በኋላ ግን አይ እናንተ ብለው አለ እኛም ብለው አለ ነን እንግዛቸው ሳይሆን ኤምባሲ እንክፈት ጥያቄያቸውን አስተሳሰባቸውን ሰብሮታል ቀይሯል
የአድዋ ድል ይሄ የአድዋ ድል ኢትዮጵያ ላይ ብቻ አይደለም ኢምፓክቱ ወይም ደግሞ ውጤቱ አውሮፓ ድረስ ይዷል። ሙሶሎኒ እንትና ክሪስፒን ጠቅላይ ሚኒስተሩ ቪቫ ምኒልክ በል ብለው አንበርከከው ቆዝሮታል በአዳባይ በፒያሳ አዳባይ። እኔ ጣሊያን ጠቅላይ ሚኒስተሩ እንጂ እንዴት ቪቫ ምኒልክ ላለው ቪቫ ምኒልክ በል። በተለይ ደግሞ የሶሻሊስቱ ፓርቲ በፓርላማ ውስጥ ተቃውሞ ነበር የኢትዮጵያ ኖራራ ያቱን በሶሻሊዝም ቅንገጅና ተገዥ ወራሪና ተወራሪን ባል ነገር ለምሳው ሁሉኩል ነው የሚባለው ካርል ማርክስ እንደሚለው ሁሉም ሀገር ሰራተኞች ተባበሩ ነው የሚለው። ስለዚህ ያን ተቃውሞ ስለነበር ክሪስፒን አንበርከከው አዝሮውታል ቪቫ ምኒልክ አስብለውታል አስገደደው። ይሄንን ያክል በአውሮፓ ምድር ለውጥ ያመጣ ድል ነው ለኢትዮጵያ እንዴት እንደማይታይ ያለቀ ምናልባት የተሸወደ ትውልድ የተጨበረበረ ትውልድ የተሰራበት ትውልድ ካልሆነ በስተቀር። ይሄን ያስ አውሮፓን ያንበረከከ አውሮፓን የቀየረ አስተሳሰብ የቀየረ ይሄው አድዋ ላይ ድል በማድረጋችን አዲስ አበባ የኢትዮጵያ ዋና ከተማ የአፍሪካ ዋና ከተማ ከኒውዮርክ እና ከብራሰልስ ከተላ በአለም ሶስተኛ ዲፕሎማሲ ከተማ አለም በሙሉ ወደኛ እንዲመጣ አድርጓል። ብንሸነፍ ኑሮስ ምናችንም ድራሻችን ማይታወቅ እንደማን ተራ ሀገር ምን ነበር? ምናልባትም ኢትዮጵያ ሙሉ አላት ግን ቻለች ስብርባሪ ኢትዮጵያ ተካፍላልት አንድ ሀገር በዛ በኩል አንድ ሀገር ብቻ ትናንሽ ሀገሮች ምንን ይችላል ነበር። ስለዚህ ይሄ ግርማ ሞገሳችን ይሄ ክብራችን ለኛ ብቻ ሳይሆን ጣላቶቻችን ሁሉ ሳይቀር አስተሳሰባቸው እንዲቀየር ያደረገ ከነጻነት በላይ ነው የሚለው እኔ አንዳንድ ጊዜ ቃላት የልብን ሐሳብ ሙሉ በሙሉ ላይገልጹ ይችላሉ ከዛ ቃላት ከሚገልጸው በላይ ነው ያደው አይደል ብሔራዊ ኩራት ነው ጀግኖችን አነሳስተዋል ጥሩ ታሪክ እንዲሰሩ አድርጓል ለካነጭን ማሸነፍ ይቻላል እንዲባል አድርጓል ኢትዮጵያኒዝም ይባል በደቡብ አፍሪካ እንቅስቃሴ እንዲመረት አድርጓል። ባንድ ወቅት የቪየትናም መሪ የነበሩት ሆቺሚን ትግሉን ከፈረንሳይ ከቅኝ ገዥዋት ፈረንሳይ ጋር ነበር የሚያደርጉት። ትግሉን እንደጀመሩ አካባቢ ለድርድር ፓሪስ መጡ። ከድርድር ሲወጡ ፊታቸው ቅጭም እንዳለ እንዳልተሳካላቸው ያሳያል ከፍቷቸዋል። የምዕራባን ጋዜጠኞች የተሳለቁ ነው ጠይቋቸው ይሳቁባቸው እንዴት ነው አሁን ከፈረንሳይ ጋር ከታላቋ ከሃያሏ ጋር ተገጥመህ ጦርነቱን ልታሸንፈው ትችላለህ ታስባለህ ያሉ ይሳቁ ነው የሚጠይቋቸው የተሳለቁባቸው። እሳቸው ግን ኢትዮጵያ እኮ ነው ያሉት በገበሬ ጦር የሰለጠኑን ጣሊያን ጦር አሸንፋለች እኛም ህዝባችን ይዘን እናሸንፋለን ያሉት ኢትዮጵያን በአድዋን ስም ሲጠሩ ከፍቷቸው የነብረፍታቸው ፈገግ ይያሉ። አድዋስ ከዚህ ድረስ የተከፋፊት እስከ ማስፈገግ በውጤቱም ደግሞ ደን ቤንፎ ላይ ፈረንሳዮች ደ ድርቲ ዋር አስቀያሚ ጦርነት ብለው እስከሚጠሩ ድረስ የሐፍረት ካባ የተከናነቡበት የውርደት ሽንፈት የተጎናጸፉበት ቪየትናሞች ደግሞ አንጸባራቂ ድል የተጎናጸፉበት ጦርነት አስከትሏል። ይሄ ምንድነው? አድዋ በመላው ዓለም ዝናው ተሰማ ተሰራጨ ውጤቱም ተግባራዊ እንቅስቃሴ አስከትሏል። ያው እንግዲህ መምህር ካለን ከሰዓት እጥበት አንጻር ነው እንጂ በጣም ብዙ ሐሳቦችን የካቲት ላይም አድዋንም በተመለከተ ብዙ ማለት እንችል ነበር። ለማንኛውም እዚህ ስቱዲያችን ድረስ መጥተው ላደረሱ መረጃ መምህር በላይ ስጦታው እጅግ አድርገን እናመሰግናለን። እሺ ምንም አልማመሰግናለሁ እግዚአብሔር